ናችሁ? ደህና ናችሁ ወይ ወገኖቼ፣ ዘመዶቼ? ደህና ናችሁ ወይ ሁላችሁም? I hope everybody is doing okay and ዛሬ ደግሞ በሌላ ሬሲፒ መጥቻለሁ። ታስታውሱ እንደሆነ ባለፈው ቪዲዮዬ ላይ ምን እንደሚያስፈልጋችሁ አንዳንድ ነገሮች አሳይቻችኋለሁ እና እነሱን በመጠቀም ዛሬ ደግሞ የኤዥያን ስታይል ስtir fry ሰርቻለሁኝ። እና ለዚህ የሚያስፈልጋችሁ የተለያዩ ቬጂቴብሎች ላይክ ትላንት የገዛ ነው ቬጂቴብሎች እና ደግሞ ሜቢ ላይክ ራይስ ፓስታ በት ኢቨን ኢፍ ፓስታ እና ራይስም ከሌላችሁ እንዲሁ ባዶውን ራሱ መበላት የሚችል ነው። አክቹዋሊ እንደሱ በጣም ጤነኛ ይመስለኛል። እና ዛሬ እሱን ነው ማሳያችሁ። እና የምጠቀማቸው ቬጂቴብሎች ትላንት ካየነው ነው ላይክ ብሮኮሊ፣ zucchini፣ ቤል ፔፐር የመሳሰሉትን፣ ሽንኩርት፣ ዝንጅብል፣ ቃሪያ እንደዚህ የመሳሰሉትን ለጤንነታችን ጥሩ የሆኑ እና ቬጂቴሪያን የሆናችሁ ወይም የምትጾሙ ለእናንተ በጣም ቀላል ምግብ ነው። ለማትጾሙ ደግሞ ቺክን አድርጌበታለሁ። ለልጆቼም ስለሆነ የሰራሁት ቺክን ስለሚወዱ ለእነሱ ቺክን አድርጌበታለሁ። ግን የምትጾሙ ሰዎች ቬጂቴሪያን የሆናችሁ ሰዎች ቺክኑን ማስቀረጥ ትችላላችሁ ማለት ነው። በተረፈ እንዴት እንደምታዩትና እንደምትወዱት አምናለሁኝ እና ደግሞ ሰብስክራይብም እንደምታደርጉ ነው። ዛሬም አዲስ የሆናችሁ ሰዎች፣ ገና ዛሬ የመጣችሁ ሰዎች please go ahead and subscribe and hit the notification button. Also comment if you like what I did, give it a thumbs up and let's get started. እዚህ ጋር አንድ chicken breast ግማሽ ፓውንድ የሚሆን በስላይስ እናደርጋለን። ይሄንን ባይት ሳይዝ እስኪመስል። ከዛ ሳህን ላይ 2 ቴብል ስፑን ሶይ ሶስ እናደርጋለን። እኔ ሎው ሶዲየም ነው የተጠቀምኩት ጨው እንዳይበዛ። ከዛ 1 ለመን ጁስ እናደርጋለን፣ ግማሽ ለመን ጁስ። ከዛ በኋላ እንደገና ይሄንን እንግዲህ ቺክኑን ማሪኔት ለማድረግ ነው። ስራቻ ወደ 1 ቴብል ስፑን ከዛም በላይ ማድረግ ትችላላችሁ እንደ ፍላጎታችሁ። ከዛ በኋላ ደግሞ ስዊት ቺሊ ሶስ አረኩኝ። ግን እናንተ ሌላ አይነት ሶስ የኤዥያን ሶስ ካላችሁ ለምሳሌ ቴሪያኪ ወይም ሆይዘን ሶስ ካለ እሱን መጠቀም ይቻላል። ከዛ እዚህ ላይ 1 ቴብል ስፑን ሃኒ አደረኩኝ። ኤዥያን ስtir fry ትንሽ ስዊት እና ስፓይሲ ሲሆን ይጣፍጣል። ስለዚህ ማር አደረኩበት። ከዛ ትንሽ ጨውና ቁንደ በርበሬ ቢኮዝ ሶይ ሶስ ስለተጠቀምኩኝ ጨውን እየተጠነቀቃችሁ ነው ማድረግ ያለባችሁ። ከዛ በኋላ ይሄንን አንድ ላይ እናደባላልቀዋለን፣ ሚክስ እናደርገዋለን ማለት ነው በደንብ እስኪደበላለቅ ድረስ። እና ይሄ ከተደበላለቀ በኋላ ወደ 1 ቴብል ስፑን የሚሆን ኮርን ስታርች ቤታችሁ ከሌለ ዱቄት ማድረግ ይቻላል። ከዛ እንደዚህ አይነት ኮንሲስተንሲ እስኪመጣ እናደባልቃለን። ከዛ ይሄንን ያው ቺክናችንን ዳይስት ያደረግነውን ቺክን በደንብ አድርገን እናቀላቅለዋለን። ሁሉም በትክክል ኮትድ እስኪሆን ድረስ በደንብ ካደባለቅን በኋላ ማሪኔት እንዲያደርግ ቬጂቴብላችንን እስክንከታተፍ እስክናዘጋጅ ድረስ እንትንላለን እናስቀምጠዋለን። አሁን ይሄ ግማሽ ቀይ ሽንኩርትን ያደረኩት፣ ግን ሌላም አይነት ነጭም ካላችሁ ስላይስ፣ ቤል ፔፐሩንም እንደዚሁ ስላይስ እናደርጋለን። የምትጠቀሙት ቬጂቴብል ያላችሁን ቬጂቴብል ተጠቀሙ። እዚህ ጋር ደግሞ ስኳሽ ነው በቬጂቴብል ፒለር በስላይስ እንደዚሁ ቲንሊ ስላይስ ነው ያደረኩት። ቬጂቴብል ቲነር ስላይሰር በጣም ጠቃሚ ነገር ነው፣ አስፈላጊ ነገር ነው እንደዚህ ስላይስ ለማድረግ ስንፈልግ። እና ዝኩኒያችንን እንደዚህ ስላይስ አደረኩት። ከዛ የተረፈውን ዝኩኒ ደግሞ እንዲሁ በትንንሹ ከታትፌዋለሁኝ። ይሄንን እንግዲህ መክተፊያዬን እያዘጋጀው ነው፣ ቬጂቴብሎቼን እየለያየሁ ነው። አሁን ስላይስ የሆነው ይሄንን ይመስላል ስላይስ ካደረኩት በኋላ ማለት ነው። ከዛ ብሮኮሊ ትልልቅ እንዳይሆን ብዬ ነው እንደዚህ ስላይስ እናደርገዋለን በባይት ሳይዝ። ከዛ ነጭ ሽንኩርታችንን ልጠን እንደዚህ
ፔል ካደረግን በኋላ በደቃቁ ለመክተፍ እንሞክራለን። ደቀቅ አድርገን ከትፈን ከዛ ይሄ ሁሉ ቬጅቴብል እንግዲህ ቺክኑን ከጠበስን በኋላ የሚቀጥለው ስቴፕ ነው ማለት ነው የሚሆነው። እና አሁን እንግዲህ ቬጅቴብላችን እንደምታዩት ሬዲ ሆኗል። ሁሉም ነገር እዚህ መክተፊያ ላይ ሬዲ አድርጌያለሁኝ። ብሮኮሊ፣ ሽሬድድ ካሮትስ፣ ስላይስድ ዝኩኒ አድርጌያለሁ። ከዛ አሁን ኦይል አድርገን ዋክራችን ላይ ዘይት አድርገን ዘይቱ በደንብ እንዲፈላ ማድረግ አለብን። ዋክ ፓን የተጠቀምኩት ግን እናንተ ናንስቲክ ፓንም ካላችሁ የተለየ አይነት መጥበሻም ካላችሁ ይሆናል። ግዴታ ዋክ መሆን የለበትም። ከዛ ይህንን እንደዚህ ከማመሳሰላችን በፊት 1-4 ደቂቃ በደንብ ሲር እንዲያደርግ እንዲጠበስ እዛው መተው አለብን ከማነቃነቃችን በፊት። ደግሞ ቺክኑን በአንድ አይደለም መጥበሻው ላይ የምናደርገው፣ 2 ጊዜ በ2 አከፋፍዬ ነው ያደረኩት። መጀመሪያ የተወሰነ ቺክን ቢኮዝ በደንብ እንዲጠበስልን ስለፈለግን ማለት ነው። ከዛ ደግሞ አሁን የሚቀጥለው የቀረንን ቺክን እንደዚሁ እናደርጋለን። እዚህ ላይ እኔ የተጠቀምኩት እንደነገርኳችሁ ቦንለስ እና ስኪንለስ ቺክን ነው የተጠቀምኩት። ቺክን ብሬስት አክቹዋሊ ግን ቺክን ታይስን ካለ ይሆናል። አክቹዋሊ እሱ እንደውም በጣም ጣፋጭነት አለ፣ ይጣፍጣል ቺክኑ ራሱ። ስለዚህ እሱም ካለ እሱን መጠቀም ይቻላል። አሁን ቺክናችንን ጠብሰን ካወጣን በኋላ ዊት ዘ ሴም ፓን መልሰን ኦኒየናችንን እንከታለን፣ ሽንኩርታችንን ማለት ነው። እንግዲህ እንደነገርኳችሁ መግቢያዬ ላይ ቺክን የማይበላ ሰው የመጀመሪያውን ስቴፕ እንተውና ከዚህ ስቴፕ እንጀምራለን ማለት ነው። እዚህ ላይ ነጭ ሽንኩርት ጨመርን፣ እንደገና ጂንጀራችንን ጨመርን፣ አሁን ብሮኮሊያችንን ጨመርን እና ቀስ እያለን ቬጅቴብላችንን እየጨመረን እያበሰለን እንሄዳለን ማለት ነው። እዚህ ጋር ትንሽ ደረቅ ስለሚልብን ውሃ ብንጨምርበት ጥሩ ነው። 1-3 የሾርባ ማንኪያ ውሃ ወይም ከዛ በላይ እያያችሁ በጣም ከደረቀባችሁ 4ኛ የሾርባ ማንኪያ ውሃ መጨመር ይቻላል። አሁን እንደዚህ አይነት ኮንሲስተንሲ ሲይዝልን ካሮታችንን እንጨምራለን። ከዛ ቤል ፔፐሩን እንጨምራለን። እንደገና ደግሞ የቀረኝን ቅድም ስኳሹን ከታትፌዋለሁ ብያችሁ አልነበረ? እሱን ጨመርን። አሁን ትንሽዬ ጨው፣ ትንሽዬ ቁንደ በርበሬ ሜክሹር እየቀመሳችሁ ጨው እንዴት እንደሆነ። ጨው ከሚበዛ ቢያንስ ይሻላል፣ ቢካዝ ካነሰ ጨምረን መብላት ስለምንችል ማለት ነው። አሁን መጨረሻ ላይ ያንን ስላይስ ያደረግነውን ስኳሽ እንጨምራለን። ይሄ እኔ እንዲያምርም ብዬ ነው እንደዚህ ያደረግኩት። እናንተ ስላይስ ማድረጊያው ከሌላችሁ ግዴታ አይደለም፣ በቀጫጭኑም ከትፋችሁ ማድረግ ትችላላችሁ። ከዛ የጠበስነውን ቺክን መልሰን ከተትን እዚህ ላይ። አሁን ይኸው እንደምታዩት እያደበላለቀው ነው፣ መልኩም እያማረ ነው። መጨረሻ ላይ እንዲያውጥተን ሳህን ላይ ካደረግን በኋላ ሴስሚ ኦይል ቤታችሁ ካለ ትንሽ ድሪዝል ብታረጉበት ቆንጆ ነው። እዚህ ላይ እኛ እንግዲህ ሰርቭ ያደረግነው በፓስታ ነው። ልጆቼም በፓስታ ስለሚወዱት ግን በራይስ ማድረግ ይቻላል፣ በኪንዋ ማድረግ ይቻላል፣ በኮሊፍላወር ራይስ ማድረግ ይቻላል፣ እንዲሁም መብላት ይቻላል። ከዛ ላዩ ላይ ጋርኒሽ ለማድረግ የታይ ቤዝል ነበረኝ ቤት ውስጥ፣ እሱን እና ሴላንትሮ አደረግኩበት ማለት ነው። እንግዲህ በጣም አመሰግናለሁ ስላያችሁ።